የሰው መሞት ያመኛል። የእውነት ነው የምላችሁ፣ የሰው መሞት አገር ውስጥ ያለው ህዝባችን ሲያልቅ በጣም ያመኛል። እኔ አሁንም አንድ የማስጠነቅቃችሁ ወይም ደግሞ አንድ የማሳስባችሁ ነገር ቢኖር ሰው ሲሞት እልል ብላችሁ በተለይ ኦሮሞን እንደ ሰው ማትቆጥሩ ሰዎች አላችሁ። እኔ ከምን አይነት እኔ ከሰው ከእንስሳ መፈጠራችሁ ከምን መፈጠራችሁ የማላውቀው ሰዎች አላችሁ። የምር በጣም ያመኛል። እኔ ይሄ ልጅ ሀጫሉ ሁንዴሳ ከተገደለበት ቀን ጀምሮ ኢትዮጵያ ውስጥ የኢትዮጵያ ከማልቀስ አልቦዘነም። የሰው ሬሳ ከመቅበር አልቦዘነም። የኢትዮጵያ ህዝብ የምሬ ነው ምላችሁ። የኢትዮጵያ እናቶች ከማልቀስ አልቦዘኑ። መቼ ነው የምናስተውለው? መቼ ነው አስተውለን ግን ምናየው? መቼ ነው መቼ ነው ግን የፈለጋችሁ ልትሉ ትችላላችሁ። ኦሮሞን ስለምደግፊ ነው ኦሮሞ እንት በኦሮሞ ለመወደድ ብላ አይደለም፣ አይደለም። እንደዚህ አይነት ሬሳ ይሬሳ ይታያችኋል? እንደዚህ ወገኖቼ፣ የምሬ ነው። ያማል። እንደዚህ ሰው ሆነ እንዴት ሰው እንዴት ሰው ሆነ እንዴት ሰውን ትገላለህ? የእውነት ያማል። የእውነት ያማል። ለእውነት እንቁም፣ ለእውነት እንኑር፣ ውሸትን እንጣል። የእውነት ገመድ ያረማምደናል። የእውነት መንገድ ያስኬደናል። የውሸት ነገር ግን እንወጥቃለን። የእውነት በጣም ነው የማዝነው። በጣም ነው የማዝነው። በአሁኑ ሰዓት ልጅ ባጠፋበት አባት የሚቀጣበት እናት የምትቀጣበት ጊዜ ነው። አባት ባጠፋበት ልጆች፣ ህፃናቶች፣ ወጣቶች የሚረሸኑበት ጊዜ ነው። ይሄ የት ነው? ወለጋ ላይ የተደረገ ነገር ነው። ይሄ የወለጋ ህዝብ ሬሳ ነው። ለእውነት እንቁ፣ ለእውነት እንኑር። ዛሬ ማለት ነው፣ ዛሬ ማንም ያሸንፍ ማንም ይሸንፍ ጉዳይ አይደለም። እኔ ጉዳይ ከህዝብ ጋር ነው፣ ጉዳይ ከህዝብ ጋር ነው። ማንም ህዝብ እንዲገደል አልፈልግም። እኔ እስኪ አንድ ጥያቄ ልጠይቃችሁ። በአንድ ሬሳ ግን 30 ሬሳ የምታቀርቡ ሰዎች ይህንን ክስተት እናንተ ጋር ቢደረስ እናንተ ጋር ቢሆን ምን ታደርጋላችሁ? ዛሬ ጃርመሉ ሞተ ብላችሁ በሶሻል ሚዲያ የምታጨበጭቡ ሰዎች፣ ያልሞተ ሰው ጀግና እኮ ድሮም ይሞታል። ጀግና የሚሞትለት ነገር ያውቃል። ድሮም ይሞታል ጀግና። ግን ጃርመሉ አልሞተም። ከመጀመሩ ነው። ጀግና ቢሞትም እኮ የሚሞትለት አላማ አለ። ግን በአንድ ሬሳ ግን 30 ሬሳ የምታቀርቡ ሰዎች ለእውነት ብትቆሙ ያዋጣችኋል እንጂ አያዋጣችሁ። የእውነት ነው ሙላችሁ። እስኪ ቆም ብላችሁ አስቡ። ሀጫሉ ሁንዴሳ ከሞተበት ቀን ጀምሮ የኢትዮጵያ ሕዝብ ከመረበሽ፣ ሰላም ከማጣት፣ እርስ በርስ ከመበጣበጥ፣ እርስ በርስ ከመገዳደል የታደገበት ቀን አለ?
የእውነት ነው ምላችሁ። እስኪ ቆም ብላችሁ ብታሰቡ ምን ትላላችሁ? አሁንም ልምጣላችሁ። የአማራ እህት ወንድሞች ይላችኋል። አሁን ማለት የእውነት ዛሬ በጣም አሞኛል። የአማራ እህት ወንድሞቼ፣ ህዝብ ሳይሆን አንዳንዶቻችሁ አላችሁ በአንድ ሬሳ መቶ ሬሳ የምታቀርቡ፣ በአንድ ሰው መሞት 30 ሰው የምታቀርቡ። ግን እንደዚህ አይነት ውሸት ከእናንተ ጋር የሚረማመጥ ከእናንተ ጋር መሄድ አብሯችሁ የሚቀጥል ይመስላችኋል? አይቀጥልም። የውሸት ገመድ ቢበጠስ እንጂ ቀጥሎ አይሄድም። ለሀቅ ኑሩ፣ ለእውነት ኑሩ። እናንተ ባመጣችኋት ጦስ ህዝባችሁ እየተገደለ ነው፣ ህዝባችሁ እየተበደለ ነው። የእውነት ነው። እኔ በጣም አንዳንዴ እኮ በጣም ያመኛል። እኔ በተለይ ኢትዮጵያ ውስጥ በሚደረገው ነገር ሳይ ግን አንድ ነገር አለ። የእናንተ የውሸት መንገድ ቢጥላችሁ እንጂ አያረማምዳችሁ። አሁንም ኢትዮጵያ ውስጥ ላላችሁ የትኛውም ቦታ የመንግስት ሰራዊት ለሆናችሁ ሽጉጥና ኪላሽ ተሸክማችሁ ለምትሄዱ ወንድሞቼና እህቶቼ መንግስት እኔ አሁንም የማዝነው መንግስት ላይ ነው። መንግስት እናንተን ተመክቶ ጦርነት ይከፍታል። እናንተ ራሳችሁ ለእሳት አሳልፋችሁ ትሰጣላችሁ። ግን ወንድሞቻችሁን በመግደል ህዝባችሁ በመጨፍጨፍ ህዝባችሁ በመግደል ወላሂ አትጠቀም። ኋላ ይቆጫችኋል። አንድ እንጀራ እንጂ መቶ እንጀራ አትበሉ። የእውነት ነው ምላችሁ። ባናትህ ተዘቅዘቅ እያንዳንድክ። እንደዚህ የምትሉላ ባናትህ ተዘቅዘቅ። እኔ አልፈራምም አልኮራምም። የመጣልኝ ፊት ለፊት እነግርሃለሁ። ከኔ ጋር ፎካክራለሁ ካልክ አንድ ቁጥር ጻፍ፣ ና እንመላለስ። እያንዳንድክ ቆሻሻ ሁላ በጣም ነው የማዝነው። ማንም ሰው እኔ በህይወቴ ማንም ሰው እንዲገደል አልፈልግም። የኢትዮጵያ ውስጥ ህዝብ አይደለም ሽጉጥ ቀርቶ በጥፊ ብሉት እንኳን ግን የሚወጥቅ ህዝብ ነው። ተግባባል? ዛሬ ለውሸት የቆማችሁ የእናንተ ውሸትነት ገመዳችሁ ሲበጠስ የእውነት ገመድ ደግሞ ይለመልማል። እርግጠኛ ሁኝ የምነግራችሁ ነገር ዛሬ የተረሸነ ዛሬ የተገደለ የወጋ ቢረሳ የተወጋ ይረሳማል። ተግባባን? ዛሬ ልትገሉ ትችላላችሁ። የሚሞተውን ሰው ግን ህይወቱን መስዋዕት የሚያስከፍለው ነገር ለምን እንደሆነ ብታውቁ ኖሮ ለመግደል እጃችሁ ባልሰረዘራችሁ ነበር። እኛስ ወጥተን ምንጮህ ልጆች፣ ምናለቅስ ሰዎች፣ ወጥተን ምንናገር ሰዎች ግን በቃ በምናየው ነገር ግን አያስችለንም። ለዛ ነው ወጥተን ምንጮህ። የኮሜንት የተሳዳቢ የኮሜንት አርበኞች ቆም ብለህ አስብ። ኮሜንት ከመጻፈ በፊት እስኪ የምሰጠው አስተያየት ትክክል ነው ወይስ አይደለም? ይሄ ልክ ነው ወይስ አይደለም የሚለውን ነገር አገናዝብ።
አሁንም መንግስት ባለበት ሀገር ሰው የሚበላው እንጀራ ነው እንጂ የሰው ስጋ አይበላም። የእውነት ነው ምላችሁ። ሰው የሚጠጣ የሰው ደም አይደለም፣ ውሃ ነው የሚጠጣ። ጣፋጭ ነገር ካስፈለገው ደግሞ ለስላሳ ሊጠጣ ይችላል። የሰው ደም እኮ አንጠጣም ወገኖች፣ የሰው ስጋ እኮ አንበላም። እኛ የምናብረው ከሰው ጋር እኮ ነው። ሰው ለሰው መድኃኒት ነው። ብትታመም የሚያነሳክ ሰው ነው። ቢርብክ የሚያበላክ ሰው ነው። አንዳንድ ሰዎች አላችሁ እንደ ነብር ደምን ካላያችሁ መንቀሳቀስ የማትችሉ ዘገምተኞች፣ የዘገምተኛ ጥርቅም፣ የዘገምተኛ ስብስብ የሆናችሁ አላችሁ። አላህ ይንቀላችሁ። የእውነት ነው ምላችሁ። አላህ እናንተ ከምድረ ገጽ ያጥፋችሁ። ግን ልንገራችሁ እኔ ከተናገርኩኝ እዚህ ጋር ተናገር እናንተ ጋር ከወጣል ግን የሰላም እንቅልፍ ተኛለሁ። ተንኮል የምታያይዙ ሰዎች በመግደል እጃችሁ ያለ እንዲገደል የምታሴሩ ወላሂ የሰላም እንቅልፍ አተኙ። የንጹሐን ዜጋ ደሞች እንድትገደሉ ወይም ደግሞ ሰላማችሁ እንዲታወክ ያደርጋችኋል። አላህ ሰላማችሁን ያወቀው። እያንዳንድክ ልንገርክ፣ እያንዳንድክ አገርህ ሳይሆን የተለያየ አገር ቁጭ ብለህ በአገር ህዝብ የምትነግድ በሚስኪን እናቶችክ፣ በሚስኪን አባቶችክ፣ በሚስኪን ወንድምክ አንድ ቀን በልቶ አንድ ቀን በማይበላው ህዝብክ የምትነግድ ጦሱላ ተግባባን። ግን ዛሬ እኔ በጣም የማዝነው ማለት ነው። እኔ እንጃ ልጅ ባጠፋው አባት የልጅ ቦታ መተኪያውኑ ተወቃሽ የሚደረጉ አባትና እናቶች ናቸው የሚያሳዝኑ። ተምሮ አገር ይረከባል የተባለ ወጣት በሀገሩ ሲረሸን ነው በጣም የምናደደው የምቃጠለው። ስለዚህ አሁንም ልንገራችሁ ዘገምተኛና የዘገምተኛ ስብስብ የሆናችሁ እባካችሁ ይሄ የውሸት ቅብጥርሱ መንገዳችሁ አያስኬዳችሁም እና አካሄዳችሁ አስተካክሉ፣ አካሄዳችሁ ተንኮላችሁ ቀንሱ። የሰው ደም ጠጥታችሁ ከርሳችሁ ግን አታዳብሩ። መቼም የሰው ደም የጠጣ ግን ሰላም አይኖረውምና ሰላሙን ይደፈርሳልና ነገ ትወጥቃላችሁ። መውደቂያችሁ ደግሞ አይጥ በቃ መጥፎ ቦታ ነው የምትወጥቁት። የእውነት ነው የምላችሁ። ሌላ በጣም በጣም እኔ እንጃ ሰው ሲሞት በጣም የምትደሰቱ ሰዎች አላችሁ። እኔ እናንተ ግን ሰው አድርጌ አልቆጥራችሁም፣ ዳቢሎስ ነው የምላችሁ። ምክንያቱም በሰው መሞት፣ በሰው መጎሳቆል፣ በሰው መሰቃየት የሚወደው ዳቢሎስ ነውና ሰይጣን ማለት ነው። እናንተ እነሱ ናችሁ። ግን ያ የሚሞተው ሰው ልንገራችሁ፣ የሚሞተው ሰው የሚሞትለት ነገር ያውቃል። ጀግና ግን አይፈራም። ጀግና ይሞታል፣ ህይወቱን መስዋዕት ያደርጋል። ጀግንነት ማለት እንዴት እንደሆነ ያሳያችኋል። ለከርሱ አይኖርማ። የትም ቦታ ገብቶ ግን ህዝቡን ነፃነት እንዲወጣ ያደርጋል። አንቺ ነሽ የቀረሽኝ። እኔን የፈለገ መቶ እኮ መግደል ይችላል። የምሞትለት አላማ አውቃለሁ። ለምን እንደምሞት አውቃለሁ። ለምን ወጥቼ እንደምናገር፣
ዲሞክራሲ መብት ስለገባኝ መሰለኝ ወጥቼ እዚጋ ማራ የታጠቀ ካለ መጥቶን መግደል ይችላል። ልፈስፈሶላ ግን አታደርገውም። እዚጋ ግን አሁን በኮሜንት ከበርቻቻ የምትል ግን አቀሻለሁ፣ እያንዳንድሽ አቀሻለሁ። ማቀሽ ቦታ ጠፋኛለሁ። መጀመሪያ የሰው ማንነት ጠንቅቀህ እወቅ። ተግባባን? ስለዚህ ኦሮሞ መብቴን አስከብርልኝ አለህ እንጂ ምንም ያደረገ ነገር የለም። እኔ በጣም ነው የምታመመው። እኔ የኦሮሞ አንድ ሰው ሲነካ አንድም የኦሮሞ ተወላጅ ኦሮሞ እስኪ ያደረጋችሁ ነገር አለ እንዴ? ኦሮሞ እያንዳንድ እኮ ልንገርህ፣ እያንዳንድ ከርሳምና ወራዳ ኦሮሞ ጩሆ መብቱን አስከብር መብቴን አስከብራለሁ ባለው ኦሮሞ ሲጮህ ሰምተህ እኮ ነው እያንዳንድ ወጥተህ ግን አፈን የምትከፍተው። እዚህ ጋር ተግባባል። ለውጥ እንዴት እንደሆነ እንድታመጣ ያደረገ ዛሬ እንደ ከብታ አንስተ የምታርደው ኦሮሞ እኮ ነው። ለውጥ እንዴት እንደሆነ እንድታመጣ ያደረገ እያንዳንድ ነፈዝ ሁላ እነግርሃለሁ ዛሬ። ልክልክ ኦሮሞን የምትጠላ ሁላ ኦሮሞ ሰውነትህ እንዴት እንደሆነ ራስህን እንዴት እንደምታመጣ ራስህን እንዴት እንደምትነቃ ለውጥ እንድታመጣ ያደረገ ኦሮሞ ሄልት ክድ ነው። እንዲህ ካጅ ሁላ አትጋድ። ለእውነት ነው፣ ለእውነት ቁ ተግባባል። እኔ ራሱ በፊት ድንገራችሁ ወጥቼ እዚህ ጋር የወለኔ ምናምን የምለው ግን ኦሮሞ ሲውጮህ በሰማሁት ነው። እኔም ራሴ ለምን አላስከብርም ብዬ ነቃሁት። ለምን እውነታን እንደብቃለን? ለእውነት እንኖር። ከእርሳ ሙላ እኔ ከተናገርኩ እነግርሃለሁ፣ እያንዳንድ አስታጥቀሃለሁ። ገባህ? ራስህ ኦስ የምትል ራስህ ዚብህን ዝጋ። እሺ፣ እዚህ ጋር ምታ ዝንበል ልትለኝ ማንንም አትልፍ። ነፈዙላ እናንተ ተላላኪ ሁላ፣ እስኪ አንድ ቁጥር ጻፊ። አሁን እዚህ ጋር በኮሜንት ምንም ያህል እንትናትማ ራስሽን ሁን ራስሽን ምሰይ። እያንዳንድሽ ከርሳ ተለጠፈሽ መኖር የለም ካሁን በኋላ አይኖርምም። ኦሮሞ ሲጮህ ኦሮሞ ሲናገር ሰምተሽ እያንዳንድሽ ሚጥሚጣልሽ፣ ይሄ ያስቀዝንሻል። እያንዳንድሽ ወቅን ትቀዝን ያለሽ ሽንትሽን ከመጣ ግን መቅዘንሽን እንኳን እንትን አትይም። እነግርሻለሁ፣ ልክልክሽ እንድናገር አታደርግም። ኦሮሞ ሲጮህ ሰምተን ታቁ ለምን እንትን አትልም? አዎ ወላሂ ኦሮሞ ለዘላለም ይኖር ለዘላለምም ይምሩ። እያንዳንዳችሁ የምትበሉትና የምትጋቱት ማታቁ ደነዙላ ከእናንተ ጋር አያችሁ፣ ይግባላችሁ። ለእናንተ አጠገብ ብትሆኑ አባህናታችሁ እንደዚህ መሬት በሳባችሁ ነበር። ተግባባን? ኦሮሞ ሲጮህ ሰምተሽ ኦሮሞ ሲናገር ሰምተሽ ግን የመናገር እንዴት የመናገር አንደበት እንዴት እንደሆነ የመናገር ስልቶች አውቀሽ ዛሬ በቃ እኔ ነኝ አበቂ እኔ ነኝ አይከበር ቻሻት ያለሽ ኦሮሞ ገና ይገዛሻል። የምሬ ነው። ማንም ይጥላኝ ዛሬ ከእውነት ጋር ቆማለሁ። የእውነት መንገድ ግን እኔን ስለሚያሳድገኝ እኔን ስለሚያነሳኝ የእውነት ገመን ለእውነት እሞታለሁ። እኔ ልንገራችሁ አንድ ነገር፣ አሁንም እሞላላችኋለሁ። የኦሮሞ 65 የሚሊዮን ህዝብ ኦሮሞ ከሞተ የሽርምጥና አልጋ ላይ ነው ሸርሙጣ ነው የምትሉት። እነግራችኋለሁ ከፈለጋችሁ። ተግባባል? 65 የሚሊዮን ህዝብ የኦሮሞ ህዝብ ከኖረ እኔ እኖራለሁ። ኦሮሞ ካለቀ እኔ ማልቃለሁ። ኦሮሞ ሲሞቶ ሞታለሁ፣ ሲኖር እኖራለሁ። የኔ አቋም ይሄ ነው። ነፈዝ ሁላ እያንዳንድ ወነ ተነስተህ እኮ እኔ ምንድን ነኝ እኔ ቅብጥር ሰው ነኝ የምትል ኦሮሞ ሲጮህ ሰምተን ተግባባል። ጀግኖች የት እንዳሉ እናውቃቸዋለን። እያንዳንድ ሁሉም እኮ አሁን ከሰው እኩል ዘረኛ ዘርሽ ሁልቅ ይበል። ዘረኛ ደግሞ ትለኛለች። ዘረኛ የሚሉት ነገር እንትን ብለሽ ነው ሰምተሽ ነው እንጂ ሲሉ ሰምታ ዶሮ ታንቃ ሞተች ነው ተረት።
ኦሮሞ ሲጮህ ሰምተሽ ነው እያንዳንድሽ ያለሽበት እናውቃለን። ከራስ ይልምጣላችሁ። ዲሞክራሲ መብት እንዴት እንደሆነ የለመኩኝ ከኦሮሞ ነው። ያነጋገር ስልት የለመኩኝ ከኦሮሞ ነው። እያንዳንድ ጠንቸል ባለህበት ተደበቅ። ከኦሮሞ ንግግር ለምደህ ከኦሮሞ ምን እንትን ብለህ ከኦሮሞ ወርሰህ እያንዳንድ ጋጦጥ መልሰህ ደግሞ ኦሮሞን ትገላለህ። ያስቀዝንሃል። ኦሮሞ አታውቀውም። ኦሮሞን አታውቁትም። መጀመሪያ የኦሮሞ ምንነት እንወቅ እንወቅ እንንቃ። መጀመሪያ እንወቃችሁ። አውቁ የተኛ ቢቀሰቅሱትም አይሰማ እንደተባለ ሁነን ካልሆነ በስተቀር ያስቀዝኑሃል። ኦሮሞ ኦሮሞ ጨለማ ነው። ከተነሳ እውነታውን ወቅ። ኦሮሞ አይፈራም። ለምን ይመስላችኋል? ህይወቱን እንኳን መስዋዕት የሚያደርገው ላመነበት ላረጋገጠለት ነገር ግን አይፈራምም፣ አይኮራምም። ይመጣልሃል፣ ፊት ለፊት ትጋፈጣለህ። መደራደር የለም። ኦሮሞ ኦሮሞን ከፈለግከው ግን መጀመሪያ የኦሮሞ ምንነትን እወቅ፣ እወቅ፣ ተማር። ኦሮሞ የተማረ ነው። የኦሮሞ ጅልና እንትን የለም። የኦሮሞ ገገማ የለም። የኦሮሞ የተማረ ምሁራን ነው ያለ። ይገዛሃል። ቀና እያንዳንድ ዶማ ይገዛናል። ወላሂ ይገዙናል። ምክንያቱም የኦሮሞ ጩኸት፣ የኦሮሞ ንግግር የሁሉም ብሔር ብሔረሰቦች እኩልነት እንድናቅ እንድንማር ያደረጉን የኦሮሞ ልጆች ናቸው። ለዘላለም ኖሩ። እያንዳንድ እውነቱን አውቀ በመሸበት ዳር ከብት ሁላ ብትል ሁላ እኔ ጋ ይህን አጠገቤ ይህና ጆሮ ግንድሽ ነው ማጮው። ልክ እኔ ጋ አጠገቤ እንደዚህ ብትል እደረግምህ ነበር። ተግባባል። መጀመሪያ ሰው ወቅ፣ መጀመሪያ እራስክ። እኔ በጣም የምትገርሙኝ ማለት ነው የምትለብሱት ልብስ ራሱ ከለሩ የማትለዩ ሰዎች መጣችሁ እዚህ ጋር ከሙት ስትሉ ግን እዚህ ጋር ወጥተሽ እኮ ነው ስልክሽ ከዚህ ጋር ታወጪና በቃ ገገማ ሁላ። መጀመሪያ ሰልጥን፣ እያንዳንድሽ ሰልጥን። የእውነት ነው የምላችሁ፣ እንሰልጥን። መጀመሪያ እንማር። መጀመሪያ እዚህ ጋችን እውቀት ይኖረው። እውቀት ሳይኖረን ገብተን ብንል ግን ዋጋ የለውም። ኦሮሞ የሚጮኸው፣ ኦሮሞ የሚያለቅሰው፣ ኦሮሞ የሚታገለው፣ ኦሮሞ ደሙን ደመከልብ የሚያደርገው ለእያንዳንድሽ፣ ለአንቺ፣ ለብሔር ብሔረሰቦች እንድትነቂ ነው። ለራስ ስት እያንዳንድሽ ነፃነትሽ የምታመጪ ከሆነ ከእያንዳንዱ ኦሮሞ ጎን ቆመሽ ግን ነፃነትሽ ታመጫለሽ። ለእያንዳንድሽ መለጠፍ አይደለም፣ መለጠፍ አይደለም። እያንዳንድሽ ትቆሚያለሽ ለብቻሽ። ተለጠፈሽ ግን ምንም እስከ ዛሬ እኮ ምንም ያመጣሽው ለውጥ የለም፣ ያመጣኸው ለውጥ የለም። እያንዳንድክ ሸታታ ነሽ። አታስቁኝ፣ አታስቁኝ፣ የእውነት አታስቁኝ። እና እኔ በጣም ደስ ከሚለኝ ባህሪም እንደሆነ ታውቃላችሁ፣ የተበደለ ሰው ደስ ይለኛል። የተበደለ ሰው ያሳዝነኛል። ገፊ ሰው ያስጠላኛል። እኔ ገፊ ሰው ላዩ ያስጠላኛል። አንዳንድ ሰገጤና ገገማ ቢመክሩትም የማይገባችሁ አላችሁ። ወለኔ ነሽ ወይስ ኦሮሞ? ሁለቱም ሁለቱም የኔ ናቸው። ወለኔና ኦሮሞ የቱን ታነሻለሽ የቱን ትጥያለሽ ቢሉን ግን እውነት ለመናገር የትኛውን እንደማነሳ አላውቅም። ሁለቱም የኔ ናቸው። ሁለቱም በፍቅር ወዳቸዋለሁ። ግን አንዳንዴ እኔ ከኦሮሞ ልጆች የምወድላቸው አንድ ባህሪ ያላቸው ላመኑበት ነገር ቀጥ ነው። እንዲህ እንዲህ የለም። ትክክለኛ ኦሮሞ ላመነበት ነገር ቀጥ ብሎ ይቆማል። እንዲህ እንዲህ የሚለው እባብና እስስት ብቻ ነው። ተግባባል። ላመንክበት ነገር ቁም። የምን ወዲህ ወዲያ አይሰራም፣ አይሰራም። እዚህ ጋር ቁርጠኛ አቋም መኖር አለብክ። እንዴ ተበጂ፣ እራስሽ ተበጂ። እራስ ማን ነው ፉሃድ? እራስክ ተበዳ።
ሂድን ራስ በራስ ራስህን ብላ የውሻ ልጅ እንዴ! እኔ አልበዳም። ምበዳም በስነ ስርዓት በኒካ ነው ምበዳ። ኔ ገገማ ሁላ ብድ የለመትከ ሁላ እኔ ነግረ ወላሂ በመናገር አላፍርም። ቪዲዮዎችን ተከታተላችሁ ራሳችሁ ወርዳችሁ ወርዳችሁ ብድ የለመዳችሁ ሁላ ማለት ነው የምታውቁት ስለ ብድ ነው፣ ስለ ሽርምጥና ነው የምታውቁት። ምክንያቱም እናንተ አህያ መብዳት የለመዳችሁ የፉጣና የቆማጣ ልጆች ፉጣ ለብሳችሁ አህያ የምትበዱ ናችሁ። አሁን ተበጅ የምትሉት ቆሻሾች። እኔ ደግሞ በስነ ስርዓት ባህላል ኒካ አርጌ ባህላል ነው የምበዳ። ዝም ብዬ ከማንም ጋር ወድቄ ተጋደም የምነሳ አይደለም። ልክስክሱላ እነግርሃለሁ፣ ወላሂ እኔ በመናገር አላፍርም። ፎጣህን አሸርጠህ ግን ብድ አህያ ነው። እናንተ ሰው ራሱ አሁን ይሄ ብልግናንተ የምትሉት ሰው ራሱ በስነ ስርዓት ከእናንተ ጋር አይተኛም። አህያ ነው። ላምጣላችሁ እንዴ ፎቶውን? እኮ አለ እዚህ ጋር አህያን ተሰትሩ ከአህያ ጋር ስትጋደሙ የተነሳሁት ፎቶ አለ፣ የተነሳችሁት ፎቶ አለ እዚህ ጋር ከአህያ ጋር የተነሳችሁት አለ። ላሳያችሁ እንዴ ቁሌታሞች፣ ፎጣችሁ አረንጓዴ ፎጣ ሸርጣችሁ አህያ ከአህያ ጋር ስትል ከሰከሰው። እናንተ እንደዚህ አይነት ሰዎች ናችሁ። ደግሞ ኦሮሞን ትንቃላችሁ እንዴ? አይ ላቭ ዩ ሶ ማች ኦሮሞ። ወላሂ ኦሮሞ ይግዳደኝ እኔ ጋር ይገባሃል አይደል? ኦሮሞ ይረዳሃል፣ ኦሮሞ ይረዳሃል። ኦሮሞ ግን ያቅፋሃል። ኦሮሞ እኔ እንጃ ምን ልበልክ። ሰው ማለት ኦሮሞ ነው። መጀመሪያ አንተ ኦሮሞ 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 ይኸውልህ፣ ኦሮሞ ብለህ ለጠራህበት ራሱ ትከፍላለህ። እያለ እንድናገር አታደርጉኝ እባካችሁ። መጀመሪያ ተረዱ፣ መጀመሪያ ተረዱ እንዴ ይጂ ቆሻሻ የትጓይ ቆሻሻ የትጓይ ቆሻሻ። ስለ እውነት ማውራቴ እኮ እንደዛ ነው። ስለዚህ የኦሮሞ ልጆች ልብኮ ሀያት በጣም ነው የምወዳችሁ፣ በጣም ወዳችኋለሁ፣ በጣም ነው ማከብራችሁ፣ በፍቅር ነው የምወዳችሁ፣ የእውነት ነው የምላችሁ። ስለዚህ እናንተ ስትኖሩ እኔ ከእናንተ ጋር እኖራለሁ። እናንተ ከሞታችሁ ከእናንተ ጋር አብሬያችሁ ሞታለሁ። ትንሿ ጂጂክያ ሀያቲ ጂጂኮ የኦሮሞ ጀግና ብያታለሁ። እንደሷ ሶስት እንስት ቢኖሩ ዲ ነበር ነበር እኮ ወጥተው ነበረ። ስለ ኦሮሞ የሚያወሩ እንስቶች ነበሩ። አግብተው ከባሎቻቸው ጋር እንትን ሲሉ ጭራሹንም ትግሉ ትተው ወደ ትዳር ገቡ። ተግባባል? ወደ ትዳር ገቡ። ሌላ እንስቶች ወጥተው ነበረ። ወላሂ ለአዚም ሚገመ ሚገራርም ሚገርም ንግግር እንትን የሚሉት ግን ያውላችሁ። ለኦሮሞ እንስቶች ለኦሮሞ እህቶቼ በጣም የምወዳችሁ የማከብራችሁ፣ ንግግራችሁ አጂብ የሚያስብል በኦሮምኛ ባይሆን በአማርኛ የሚያውቀው ስታገቡ፣ ትግል ግን ከትዳር ጋር አብሮ አይሄድም። ትዳር የብቻ ነው፣ ትግል የብቻ ነው። መጀመሪያ ለትግል ወጣሽ ትግል ላይ ገባሽ፣ ትዳርሽን ተይ እያልኩሽ አይደለም እህቴ። የወለሽው ልጅ ነገ ግን የወለሽ ጥንቸልና ዝንጀሮ እንደሚበላብሽ አድርጊ ሳይሆን ለወለሽው ልጅሽ ግን መታገል አለብሽ። ገብቶሻል? ስታገቢ በቃ ምን ነው እዚህ ጋር ስትወጪ ግን በቃ ትዳር ፍለጋ ነበረ እንዲወጣሽ። ጂጂ አንበሳ ናት። አቦ ሀያቲ በጣም ነው የምወድሽ። በፊት ዘረኛ ነበረ ማድረግሽ። አንዳንድ የምታደርጊያቸው ነገሮች አሉ ምንድን ነው በቃ በተለይ አንዳንዴ እንደዚህ በምጥ አሁን ለምሳሌ ከአማራ ልጆች ጋር እንትንት ያለሽ ትሰዳደባለሽ፣ ምንት ያለሽ ግን አማራ ጋር የሆነ ነገር ሲደረግ ወጥተሽ ሰው ሲሞት ስደንሽ ስጨፍሪ ያንን ብቻ ነው ምጠላለሽ። ኒባንች ሌላ የምታደርጋቸው ነገር በጣም እንዳንቺ አይነቱ ሶስት እንስት በኢትዮጵያ ዙሪያ ማ ሶስት እንስት ቢኖሩ ግን ኢትዮጵያን ቀጥ አድርገው ይዟታል። ደግሞ ጂጂ ምናምን እንትላላችሁ እንዴ? አንበሳ ናት እናቴ። ታስቀዝናችሁ ነበር ሀገር ብትኖር። ጂጂ አታቋት ማቅሽ አለ ማቅሽ ቦታ ጠፋኝ በላለ እናቴ። ስለዚህ እያንዳንድ ከውልክ ጂጂ የምትታገለው የምትጮኸው አንበስ ወላሂ እኔ በጣም ነው በፊት እንደ ጂጂ ምጠላሷ አልነበረም። ጀግና ናት። ትግል ምን እንደሆነ ሲገባህ ግን ጂጂ የጂጂ ትግል ታስታውሳለህ። ስለዚህ የኦሮሞ እንስቶች ትዳር ብትዥም የምትወልጂው ልጅሽ ግን ጥንቸል ይበላብሻል። ሌላው ቀርቶ ጂጂ እንዴ ትዳር መያዝ አቅቷት ነው?
እንት ማለት አቅቷህ ነው እንዴ? ኦሮሞ ነጻ ሳይወጣ አላገባም በሚል ቁጫለች። ሁለት ልጆች ወልደዋል ይበቃኛል ብላ ተግባባን። ስለዚህ የጂጂ ስም ምታጠፉ ሁላ ጂጂ ምንም አባታችሁ አላደረገቻችሁም። እውነታውን ስለምትነግራችሁ ላመነችበት ነገር ቀጥ ብላ ስለቆመች አልበገርም ባይነት ስለተሰማት ነው። ስለዚህ አልፈሰፈሰቻችሁ አይደል? ምድረ ፈሳ። እኔ የጂጂ ቦታ ብሆንም አቤት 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 ሻንከሮች ነበሩ አይደል? ወጥሞጥ ነበረ ማደርጋቸው። የታባታችሁ አልቻሉኝም እኮ አሁን የምሬ ነው የምላችሁ፣ አልቻሉኝም። ወጥሞጥ እኮ ነው ያደረኳቸው እኔ ራሴ ብቻዬ። ተገባባል። ስለዚህ ደም ለሚጠጣ ነበር ግን ፈስፈፈስ የሚያደርገው ጠንካራ አቋም ያለው ለማንኛውም ነገር አልሸንፍ ባይነት የሚያስፈልገው ሰው ያስፈልገዋል። ታዲያ ትዳር ስትይዙ ወደ ትግሉ ዞር ያላችሁ ሰዎች ተመልሳችሁ ተቀላቀሉ ነው የምላችሁ። አንደኛውንም በጀግንነት እንድትጠሩ። ትዳር ግን ያው ይደረስበታል። የተወሰነ ሰዓት ለትግሉ ጊዜ ብትሰጡ ነው። ህይወታቸው መስዋዕት የሚያደርጉ ወንድሞቻቸው አሉ አይደል? ትዳር ስትይዙ ትዳር ከመያዛችሁ በፊት ያዙ ልቀቁኝ ብላችሁ ትዳር ስትይዙ ዞር አረ አልሸሹም ዞር አሉ ነው እናቴ። ስለዚህ አሁንም የወለጋ መሞት የኔ ሞት ነው። እኔ በመሞት አላምነው፣ በመነጋገር አምናለሁ። ከኔ ጋር መነጋገር ከኔ ጋር እንትን ማለት የምትፈልግ ከሆነ አህለን ወሰህለን ግባ፣ እዚህ ጋር እንወያይ። ይግባብሽ። ማነው የሚገባበኝ? ሰው እኮ አይደለም የሚገባ እዚህ ጋር ግን ሁላ። ስለዚህ ማግባትና መግባባት ልመድ። መጀመሪያ ከመጋባት በፊት መግባባት የሚሉት ነገር አለ። እኔ በንግግር የማፍረው ነገር አንድችም ነገር የለም። አሳይሃለሁ እንዴት እንደሆነ ታቀኛለህ። ደግሞ እንዴ ከእናንተ የበለጠ እኔም በስድብ የሚያቀኝ የለም። እንዴ በስድብ እኮ በጣም ታዋቂ ነኝ። እንደውም ዋንጫ አሸልመኝ ነበረ ለተሳደብኩትን። የእናንተ ስድብ እኮ አያችሁ ዝርጥጥ አደረገኝ እኮ። እንደው አላስከሳኝ ራሱ ማለት ነው። አልሸንፍ ባይነቴ ግን ለራሴም በጣም ይገርመኛል። ህዝብሽ የወደቀ ነው፣ ህዝብሽ እንደዚህ ነው እንደዚህ ነው ስትሉኝም ግን ህዝቤን አያሸንፍም አሸንፋለሁ ብያቸው ግን ስንቶቹ የሚሰድቡኝ የነበረ እህቶች የራሱ ግን እቅፍ ድግፍ አድርገው ግን ከኔ ጋር አብረውኝ ክፉ አይንካበኝ፣ የእነሱ ክፉ ለእኔ አድርገው። ስለዚህ አሁንም የወለጋ መሞት የኔ መሞት ነው። እያንዳንድክ ብሄር ብሄረሰብ እያንዳንድክ ማለት ነው ተለጣፊ ይሁን ኩላ የውልክ። አንተ የቤት መዝጊያና ማጠፊያ አይደለም ተለጥፈ የምትኖረው። ከቤት ግድግዳ ጋር ወይም ከበር ጋር የሚለጠፈው መጣፊያ ብቻ ነው የቤት መቆለፊያ። እኛ የቤት መቆለፊያ አይደለንም። የራሳችን እንትን ያለን ሰው ነፃነታችን ዲሞክራሲ መብታችን እንፈልጋለን። ማንም ያን እንዲያስተዳድረን አንፈልግም። ተግባባን። ስለዚህ የወለጋም ህዝብ ጠቅላላ የኦሮሞ ህዝብም ያለ ይሄ ነው። እያንዳንዱ ብሄር ብሄረሰቦች ያሉት ከኔ ውጪ ወደ ውጪ የሚለን ሰው አንፈልግም፣ ራሳችን በራሳችን እናስተዳድራለን፣ መንግስት ያለን ነገር እንከፍላለን፣ በተረፈ ነፃነት እንፈልጋለን ነው ያለው። በቃ አለቀ አለቀ። ስለዚህ መንግስት ባለበት ሀገር ሰው በየቀኑ የሰው ሬሳ መቁጠር እንጂ ገዳዮቹ ለቅሙ ባለማያዝ በጣም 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 አዝናለሁ። በጣም እኛ የምንናገር ሰዎች ወደን አይደለም የምንናገረው፣ ሬሳ ስናይ ግን ያመናል። የሰው ሬሳ ሲቆጠር ያመናል። በድሮ ሰዓት የሚቆጠረው ብር ነበረ፣ ሳንቲም ነበረ። አሁን ግን የሰው ሬሳ ነው የሚቆጠረው። ብር ለጥይት እየዋለ የሰው ሬሳ ይቆጠራል። እንዴት ሰው ይሞታል? እንዴት ሰው ይገደላል? የሚገደለው ገዳዮቹ እነማን ናቸው? እንዴት ነው የሚገደሉ? ስለምንድን ነው የሚገደለው? ተበጂ፣ ራስሽን ተበጂ። አንቺ ፋጉሎ ድስት ራሴ ጂጂ ጢባራም ደግሞ ብሎክ እያለ ተሰናበትኩሽ። ስለዚህ ሰው እየተገደለ ሰው እየተረሸነ ሰው እየሞተ የሰው ሬሳ መቁጠር እኮ ሰለቸን። አቦ የሰው ሬሳ መቁጠር ሰለቸን። ምንድን ነው አሎ? ወአለይኩም ሰላም።
ደህና ነኝ አልሐምዱሊላህ። ይቅርታ ግን ሊብ ላይ ነኝ። እና የኢትዮጵያ ሕዝብ ሀጫሉ ሁንዴሳ ከሞተ ጀምሮ የሰው ሬሳ ከመቁጠር አልቦዘነም። ገባችሁ? ዛሬ የመጣሁላችሁ በጣም የሚገርመኝ ጃርመሎ ሞተ የምትሉ ፎጣ ለባሾች፣ የፎጣ ለባሽ ስብስብ የሆናችሁ ሰዎች አላችሁ። ኮማንዶ እኮ ኮማንዶ ከላይ ከሰማይ እኮ አሞራ እንደዚህ ነኝ ብሎ ጠልፎ የሚያወርድ ነው። እኔ ጀግና ሰው ይመቸኛል፣ ጀግና ወዳለሁ እኔ። ገባችሁ? የኦሮሞ ህዝብ ከማስበላ ግን ጫካ ገብቼ ግን ጫካ ውስጥ ገብቼ እንስሳዎች፣ የዱር አራዊቶች እነሱን ነፃ አወጣለሁ ኦሮሞ አልፈልግም ቢለኝ እንኳን ብሎ ግን ጫካ የገባ ሰው ይገደል ስት እኔ ግን በቃ ጀግና ይበላ ስትሉ በጣም ነው የምትገርሙ። እንደኔ መጀመሪያ እውነታን ይግባን እስኪ የምትሳደቡ ወይም ደግሞ እንትን የምትሉም ሰዎች እስኪ መጀመሪያ እውነት ማለት ምን ማለት ነው? ግድያ ነው እንዴ? እውነት ማለት ግድያ እኮ አይደለም። እውነት ማለት ለሐቅ መኖር ነው። የሚገደል ሰው እንዳይገደል መድረግ፣ በሰላም መኖር ማለት እኮ እውነት ማለት። የኢትዮጵያ ሕዝብ የናፈቀው ሰላም፣ ፍትህ፣ ዲሞክራሲ፣ ነፃነት። እንዴ አምባገነንነት እኮ አንገሽግሾታል። የኢትዮጵያ መንግስት እኮ ወንበር ላይ ስትቀመጥ ምን ነበረ ያልከን? በመግደል አለ አናምንም። የሚገድሉ ሰዎች ሽንታም ብቻ ሳይሆኑ ቅዘናምም ጭምር ናቸው ስትለን ነበረ እኮ። ታዲያ እንደዛ ባልከበት አንደበት ግን ሰዎች አንተ በምትመራው ሀገር ግን ሰው እየተገደለ የሰው ሬሳ ራስህ ስትቆጥር ምን ይሰማክ ይሁን? ምንድን ነው የሚሰማን? እስኪ ወንበር ላይ ያላችሁ የህግ አባላቶች ወንበሩን ስትይዙት እንዴት ነው የኢትዮጵያን ባንዲራን ተቀብላችሁ ባንዲራውን መጽሐፍ ቅዱስ ተቀብላችሁ ቁርአንም ይሁን ተቀብላችሁ አገሬ ኢትዮጵያ በሰላም ህዝቤን አስተዳድራለሁ ብላችሁ ቃለ መሃላ ፈጽማችሁ ወንበር ላይ ቁጭ ስትሉ እንደው ሽንት ቤት ገብታችሁ ሰገራችሁ ሚጥ የምታደርጉት ነው እንዴ የምትላችሁ? ወቸ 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 ቃለ መሃላ እኮ የምትፈጽሙት እኮ በጣም ከባድ ቃለ መሃላ እኮ ነው። አገሬና ህዝቤን በሰላም አስተዳድራለሁ። ገና የምትምሉት መሃላ እኮ ብዙ ነገር ፈጽማችሁ ወንበር ላይ ስትቀመጡ ወንበሯን ለመያዝ ብቻ እኮ ነው። እናንተ ወይኔ እናንተ እንደ ያ ሁሉ የተጨፈጨፈ ህዝብ ደም እንደው እውነት የምሬ ነው ሙላት የተጨፈጨፈ እናንተ ገደላችኋል እያልኩኝ አይደለም። እኔ እናንተ ግደሉም አትግደሉም የሚፋረዳችሁ ፈጣሪ ከላይ ስላለ እኔ በሱ ስራ አልገባም። ግን አንድ ነገር ልንገራችሁ፣ የንጹሃን ደም የፈሰሰው እንደው ከቤቱ ሲወጣ ተገሎ ሬሳ ሲገባ ከቤቱ ሲገደል ከቤቱ ሲታረድ ከቤቱ ሲፈናቀል እንደው የንጹሃን ደም እንኳን ተኝታችሁ እንኳን ምንም ህልም ራሱ አታዩም? እንኳን ሳትቀዙ በሰላም ነው የምታድሩት? በሰላም ታድራላችሁ እንዴ? አላሁመ ሙስተአድ ያ ረብ። ከድር ባርኮ እና እስኪ ለሰላም፣ ለነጻነት፣ ለፍትህ፣ ለዲሞክራሲ መብት እዚህ እናቴ ኢትዮጵያ ሀገሬ ለምትሏት ሀገር እስኪ በሰላም እንኳን ምሩ። እስኪ ያ እንደዚህ የሚያደርግ ወንጀል የሚሰራው ለቅማችሁ ያዙ። እስኪ ለፍርድ አቅርቡት እንየው። የኢትዮጵያ ህዝብ የናፈቀው ያንን ነው። ገዳዩ ተይዞ ለፍርድ ይቅረብ። በሌላ ሀገር እኮ የገደለ ግን ምን እንጀራ እኮ አይበላም፣ ይሰቀላል።
የሰው ነፍስ ያለ አግባብ የሚያጠፋው እስኪ ስቅላት ፍረዱበት። የሚያወራውን ሰው አንቺ ወንጀለኛ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንተ እንደዚህ ከምትሉ ወንጀለኛው ይቅረብ፣ ለፍርድ ይቅረብ። የገደለ ስቅላት ይፈረድበት። የሰው ህይወት እኮ ማጥፋት በጣም ትልቅ ነገር እኮ፣ በጣም ትልቅ ወንጀል ነው። የሰው ወንጀል ዝም ብሎ ይጠፋል እንዴ? የሰው ነፍስ እኮ የእንስሳ ነፍስ እኮ አይደለም ወገኔ፣ እህት ወንድሞቼ። የሰው ነፍስ፣ ያንተ ነፍስ፣ ያንቺ ነፍስ እኮ እንደ ቀላል እኮ አይደለም። ነፍስሽ እኮ ለራስ የራሴ ነፍስ ግን እንደምወዱላ ያንን ሰው ሁሉ የሚሞተው ነፍስ እኮ ይወደዋል። ሰው ነህ እኮ ወገኔ፣ ያማል እኮ የእውነት እኔ ያመኛል። እኔ የእውነት ያማል፣ የእውነት ነው የምላችሁ። እኔ በጣም ነው የሚያመኝ፣ በጣም ነው የሚያመኝ። አንዳንዴ ደግሞ ምን የምትሉ ሰዎች አላችሁ፣ አንቺ የማያገባሽ ቦታ ለምን ትገቢያለሽ? ገደል ግቡ፣ እንደዛ የምትሉ ሰዎች ሁሉም ቦታ ግን የኔ ህመም ነው። ሰው ሲሞት በተለይ የኔ ህመም ነው። የኔ የራሴ እንደ ራሴ እንደሞትኩኝ የራሴ ህዝብ እንደሞተ ነው የምቆጥረው እኔ። ለምንድን ነው የሁሉም ችግር እንደ ራሳችን ችግር ማናየው? የአማትህ ገገማ ይሁን እሺ፣ ወይም ደግሞ የእናትህ ይግማ። እኔ ገገማ ሳልሆን ገገማ ራስህ ነህ እሺ። ከርሳ ዲቃላ፣ አንቺ ገገማ ወለን ይላል እንዴ? እናትህ ትግማ። ምን አባህ ታመጣለህ አንተ ዲቃላ? እስኪ ና ግባና ሪኩዌስት ላክልን፣ ና ግባ እስኪ ወጥተን እስኪ እንደዚህ አንቺ ገገማ ወለን ይበለኝ። ና ከርሳ እንዴ! እኔ እኮ በጣም ነው የምሰድባችሁ፣ በጣም ነው ማለቀልቃችሁ። ተግባባን? ስለዚህ በንግግር አላፍርም እኔ። ተነጋግረን በውይይት እንፍታ። ኮሜንት ካነበብኩኝ ወይ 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 ወይ! እናንተ ያውላችሁ ሽንታችሁ ነው ማሳቅፋችሁ። ስለዚህ አንዳንድ ተለጥፋችሁ የሆነ በቃ ወይ ውሽማሽ የሆነ ይሆናል ወይ ውሽማህን የሆነ ትሆናለች። በቃ ፊን ፊን ፉን ፉን የምትሉ ሁላ ወላሂ ለእውነት ቁም፣ ለእውነት ቁም፣ ለእውነት ለሀቅ እንቁም። ለሀቅ እንቁም። አንድ ሬሳ ይዘህ መቶ ሬሳ አታቀርብልን በውሸት ማለት ነው። ያንተ ያልሆነ ነገር ግን አምጥተህ እንደዚህ ሆንኩኝ እንደዚህ ወጣሁኝ አትበል። የራስ የሆነ ነገር አንተን በል። ተግባባን አይደል? ስለዚህ ወለጋ ውስጥ የሚጨፈጨፉ ህዝቦች ሰው ናቸው፣ ሰው ናቸው። አንተ ጋር ቢሆን ምን ታደርግ ነበር? አንቺ ጋር ቢሆን ምን ታደርግ ነበረሽ? እኔ ጋር ቢሆን ምን ያደርግ ነበረ? እኔ ቢሆንስ? አንተ ብትሆንስ? አንቺ ብትሆኒስ? ምን ታደርጊ ነበር? ስለዚህ በተለይ የኦሮሞ ነፍስ እንደ ቀላል አድርጋችሁ የምታዩ ሰዎች እንጃ፣ ኦሮሞ እንድትናገሪ ዲሞክራሲሽን እንድታቂ ነፃነትሽ እንድታውጂ እንድትጮሂ እንድወጥተሽ እንድታወሪ ፍሪዳ ምን መሆኑ እንድታቂ ያደረገሽ ኦሮሞ ነው። ወላሂ ኦሮሞ ናቸው፣ የኦሮሞ ልጆች ናቸው። ስለገባቸው ስላወቁ ፍሪዳ ምን ማለት እንደሆነ ስላወቁ። ግን አንቺ የሆን ነገር ስታደርግ የሆን ነገር ስትሰሪ ግን ፍሪዳምሽን አላወቅሽም ነበረ። ከየት እንደመጣሽ እንኳን ማታውቂ ነሽ፣ ከኔም ጭምር ማለት ነው። ንገሩን ባይሆን ለነግረሻለሁ እያንዳንድሽ ወላሂ። ስለዚህ እውነትን ተናግረህ በመሸበት እደር። እውነቱን ተናግሮ በመሸበት ማደር ለሐቅ መቆም ለሐቅ መኖር